Hi, እንዴት ናችሁ? አሁን ደግሞ በአግሪካልቸራል ፊልድ የዲፓርትመንት PhD ስኮላርሺፕ እንዴት ማግኘት እንደምትችሉ አሳያችኋለሁ። ስለዚህ የዚህን ስኮላርሺፕ አፕሊኬሽን ማሳያችሁ በቼክ ሪፐብሊክ ታዋቂ ከሆነው የግብርና ዩኒቨርሲቲ ነው። ዩኒቨርሲቲ ስሙ ቼክ ዩኒቨርሲቲ ኦፍ ላይፍ ሳይንስ ይባላል። ይህ የዩኒቨርሲቲው እንግዲህ ድህረ ገጽ ነው እና ወደ ሰባት ፋካልቲዎች አሉ። ከነዚህ ፋካልቲዎች ውስጥ በተለይ ስኮላርሺፕ በፒኤችዲ የሚሰጠው የአግሪባዮሎጂ እነዚህ ፋካልቲ ላይ እንገባለን። የዚህን የፋካልቲውን ሊንክ አስቀምጥላችኋለሁ የቪዲዮ ዲስክሪፕሽን ላይ። ስለዚህ እዛ ጋር ሄዳችሁ ክሊክ አድርጋችሁ እኔ አሁን ማሳያችሁን ፕሮሲጀር መከተል ትችላላችሁ ማለት ነው። ከዛ በኋላ ልክ የፋካልቲ ዌብ ፔጅ ላይ ከመጣችሁ በኋላ ምንድነው የምታረጉት? እዚህ ጋር ስተዲ አፕሊካንት ይላል። ስተዲ አፕሊካንት የሚለው ላይ ክሊክ ታደርጋላችሁ። ስተዲ አፕሊካንት የሚለው ላይ ክሊክ ካደረጋችሁ በኋላ ስተዲ ፕሮግራም የሚለው ላይ አሁንም ክሊክ ታደርጋላችሁ። ከዛ እንግዲህ የኛ ኢንተረስት PhD ስለሆነ የPhD ፕሮግራሙ ጋር እንሄዳለን ማለት ነው። ለምሳሌ እዚህ ጋር ይሄን ክሊክ ላድርግ አንደኛውን። ከዛ በኋላ ይሄኛውን ክሊክ ካደረኩ በኋላ ይሄኛው የPhD ፕሮግራም አፕሊኬሽን ፖርታል ላይ መጣለው። ከዛ እዚህ ጋር አድሚሽን ፕሮሲጀር የሚለው ላይ ክሊክ አደርጋለሁ። ይሄን ክሊክ ካደረኩ በኋላ የPhD አጠቃላይ አድሚሽን ፕሮሲጀሩ ይመጣል ማለት ነው። ስለዚህ አፕሊኬሽኑ የ2023 ኦልሬዲ ተጀምሯል እና አፕሊኬሽኑ እስከ ማርች 15 ድረስ ይቀጥላል። ይሄም ኦሬዲ ወደ ስንት ቀን ወደ 20 ቀን አለ ማለት ነው አፕላይ ለማድረግ በPhD ኢን አግሪካልቸር። ከዛ ኢንተርቪው መቼ ነው የሚጀምረው? ማርች 29 ነው የሚጀምረው። ነገር ግን ለኢንተርቪው ወይ በቪዲዮ ነው የሚያደርጉት ወይም ደግሞ ጥሩ ሪኮመንዴሽን የምታስገቡ ከሆነ ኢንተርቪው ላታረጉም ትችላላችሁ። ኢንተርቪው ያረጋችሁ ቀጥታ አክሴፕት ያረጋችሁ ይችላሉ ማለት ነው። ስለዚህ የመጀመሪያው አፕላይ ለማድረግ የሚደረገው ምንድነው? እዚህ ጋር ሰሚት ኦንላይን አፕሊኬሽን የሚለው ጋር መጡና ክሊክ ስታረጉ መጀመሪያ ቶፒክ ነው ሴሌክት የምታረጉ። እዚህ ጋር ይሄ ሊንክ አለ። እዚህ ሊንክ ላይ ክሊክ ስታረጉ የተለያዩ ቶፒኮች ይመጣሉ። እነዚህ የምታያቸው ሁሉ ቶፒኮች ናቸው። ይሄኛው እንግዲህ በፕላንት ሳይንስ፣ በክሮፕ ሳይንስ፣ በአኒማል ሳይንስ፣ በአግሪካልቸራል ኬሚስትሪ፣ በኤክስፕሎይቴሽን ኤንድ ፕሮቴክሽን ኦፍ ናቹራል ሪሶርስስ፣ በኒትሪሽን ኤንድ ፉድ እና ደግሞ አግሪካልቸራል ኤንድ ፎረስትሪ እንዲሁም ደግሞ አፕላይድ ዞሎጂ ቶፒኮች አሉ። እነዚህ ለእያንዳንዳቸው ቶፒኮች ደግሞ እዚህ ጋር እንደምታያቸው ፕሮፌሰሮች ከየፊታቸው ይህን ቶፒክ ፖስት ያደረጉት ፕሮፌሰሮች አሉ ማለት ነው። ለምሳሌ አሁን ይህንኛውን ቶፒክ ለመማር ኢንተረስትድ ናችሁ እንበል። ከዛ ምንድን ነው የመጀመሪያው ብታረጉት ብዬ የምመክረው ነገር ምንድን ነው? እዚህ የፕሮፌሰሩ ስም ላይ ክሊክ ታደረጉና ልክ ፕሮፌሰሩ እንደዚህ ሲመጣ ኢሜይሉን እዚህን ኢሜይል አድሬስ ትወስዳላችሁ። ኢሜይል አድሬሱን ወስዳችሁ ለሰውየው ወይም ደግሞ ለፕሮፌሰሩ ኢሜይል ትጽፋላችሁ ማለት ነው። ኢሜይላችሁ ምንድን ነው የሚሆነው? ሲቪያችሁን አታች ታደርጋላችሁ እንዲሁም ደግሞ ሪኮመንዴሽናችሁን ያጻፋችሁን ከመምህራኖቻችሁ ያጻፋችሁትን ሁለት ሪኮመንዴሽን አታች ታደርጉና ከረንትሊ የምትሰሩበትን ቦታ ስቴት አድርጋችሁ በዚህ ቶፒክ አንደር ዩር ሱፐርቪዥን PhD መማር እፈልጋለሁ እንዲሁም ደግሞ እኔ እዚህ ቦታ ነው የምሰራው ከሌ ባላለው ይህን እንደዚህ አይነት ኤክስፒሪየንስ አለኝ እና ያንተን ቶፒክ አይቼ ነበር ከዲፓርትመንት ፖርታል ላይ። ስለዚህ ያንተ ጋር PhD መማር ኢንተረስትድ ነኝ ብላችሁ ትጽፋላችሁ። ይህን ከጻፋችሁ በኋላ ምንድን ነው የሚሆነው? የቅድሙ ጋር ትሄዱና እዚህ ጋር ትመጡና ምን ታደርጋላችሁ ማለት ነው? እዚህ ጋር ክሊክ አለ። The application to study is accessible on ብሎ እዚህ ጋር ሊንክ አለ። እንደምታዩት እዚህ ጋር ሊንክ አለች። ይችን ሊንክ ክሊክ ታደርጋላችሁ። ክሊክ ካረጋችሁ በኋላ ይመጣላችኋል። ምንድነው እናንተ እዚህ ጋር ሶስት እንትኖች አሉ፣ ሊንኮች አሉ። አሁን የሚቀመጡ አዲስ ስለሆናችሁ ገና ለዚህ ጋር አፕላይ ለማድረግ አዲስ ስለሆናችሁ ይቺኛዋን ሊንክ ነው የምትጠቀሙት ማለት ነው። ስለዚህ ክሊክ አረጋለሁ። እዚህ ጋር ክሊክ ካረኩ በኋላ አሁን አፕላይ ያረግነው ያለነው አግሮባዮሎጂ ነው፣ ይሄ ቢጫውን የምታዩት። እዚህ ጋር ክሊክ አረጋለሁ።
እዚህ ጋር ክሊክ ካረኩ በኋላ ምን ማረውን የትምህርት አይነት ተጠቅሳለሁ ምንድነው PhD ነው ማረው PhD ሰለክት አረጋላችሁ ከዛ ሰለክት ታይፕ ኦፍ ስተዲ ክሊክ አረጋለሁ ከዛ በኋላ ፎርም ኦፍ ስተዲ ፉል ታይም እንላለን ፕሮግራም እዛ ጋር የፕሮግራሙ አይነት ቀደም እንደምታዩት ላይ የፕሮግራም አይነቶች አሉ የመረጣችሁት የፕሮግራም አይነት እንደገና እዛ ጋር ሄጄ ላሳያችሁ አሁን እንደገና ሄዳለሁ ፕሮግራም የሚለው ምን እንደሆነ ለማየት ማለት ነው ይሄ ያለ ባዮሎጂ ኦኬ ፕሮግራም ምትለዋን ለማሳየት ነው ኦኬ አድሚሽን ፕሮሲጀር እዚህ ጋር ስለዚህ እዚህ ጋር ስትመጡ እዚህ ጋር ስትመጡ እንደምታዩት ፕሮግራም የምትባለው እችናት ፕላንት ሳይንስ አሁን ለምሳሌ ከነዚህ ውስጥ ከሆነ ፒክ ያደረጋችሁት ፕሮግራሙ ፕላንት ሳይንስ ነው ማለት ነው እቺን ከሆነ የፈለጋችሁት ፕሮግራሙ ክሮፕ ሳይንስ ነው ማለት ነው እነዚህን ከሆነ የመረጣችሁት ደግሞ ፕሮግራሙ ኤክስፕሎይቴሽን ኤንድ ፕሮቴክሽን ኦፍ ናቹራል ሪሶርስስ ነው ማለት ነው ስለዚህ እዚች ፕሮግራም የምትለዋ ጋር ለምሳሌ አሁን እኔ የመረጥኩት አይደል ነው ክሮፕ ሳይንስ ከሆነ ክሮፕ ሳይንስ ላይ ክሊክ አረጋለሁ ላንጉጅ ኦፍ ኢንስትራክሽን እንግሊሽ ላለው PhD መረጥን field of study full time አለን program crop science አለን language of study english አለን ከዛ በኋላ ምንድነው የሚሆነው ማለት ይሄን ከሞላን በኋላ እዚህ ጋር select የሚለው ላይ click እናረጋለን እዛ እዚህ ጋር select የሚለው ላይ click አረግን በኋላ እዚህ ጋር ስማችንን surname email choose እናረጋለን ከዛ ለምሳሌ አይዱ ነው አበበ አባታችን ከበደ ኢሜይላችን whatever እዚህ ጋር ግን real email ማስገባት አለባችሁ ምክንያቱም notification ታገኛላችሁ email ካስገባችሁ በኋላ notification ታገኛላችሁ ከዛ ወደ next step ይወስዳችኋል ማለት ነው okay email እናስገባው እዚህ ጋር ከዛ ሲቲዝንሺፕ ትመርጣለን ኢትዮጵያ This guy I'm a foreigner okay አንዳንዴ እዚህ ጋር እንትን ካላችሁ birth certificate number እኛ የለንም ስለዚህ ይሄን ክሊክ አናረግም ነገር ግን date of birthአችን እዚህ ጋር እናስገባለን ከዛም ይህን ክሊክ እናደርጋለን እዚህ ጋር ምን አለኝ ፌልድ አለኝ ምክንያቱም ዴት ኦፍ በርዝ አላስገባውም ይህንንም አልመረጥኩም ኦኬ ይህን ልምረጥ ዴት ልምረጥ ሰባዘጠኝ ራንደም ፒክ አደርጋለሁ ከዛ ክሊክ አደርግ ይህ ይመጣል ከዛ application credential ላይ ወደ ኢሜይል ተልኳል ይለኛል ከዛ ኢሜይሉ ጋር ገብቼ ከእንደገና ኢሜይሌ ጋር ሲሄድ ሊንክ አገኛለሁ በዛ ሊንክ ምን አረጋለሁ ማለት ነው አፕሊኬሽኑን ከእንደገና ኢኒሼት አረጋለሁ ከዛ ልክ ያንን ሬጅስተር አርጋችሁ እንደጨረሳችሁ በኢሜይላችሁ የኖቲፊኬሽን ይመጣል እዚህ ጋር ዩዘር ኔማችሁን ይሰጣችኋል እንዲሁም ደግሞ ፓስወርዳችሁን ይሰጣችኋል እንዲሁም ደግሞ እነዚህን ክሬዲሻል ይዛችሁ ሎጊን የምታደርጉበት ሌላ ፔጅ በዚህ መልኩ ይመጣል ማለት ነው ስለዚህ እዚህ ላይ ክሊክ እናረጋለን ክሊክ ካረጋችሁ በኋላ እነዚህን ዩዘር ኔም እና ፓስወርዱን በመጠቀም እዚህ ሎጊን ታረጋላችሁ እዚህ ሎጊን ካረጋችሁ በኋላ እንግዲህ እነዚህ ፐርሰናል ዲቴሎችን እዚህ ጋር እዚህ ቀስቷ የምትታይበት ጋር ክሊክ በማድረግ እዚህ ጋር ያሉትን ክሬዲንሻል እንዳለ እናረጋለን ማለት ነው እንሞላለን እነዚህ ቀላል ነገሮች ናቸው ብዙም የሚከብዱ ነገሮች የሉም እዚህ ጋር ስም የትውልድ ቦታ ኮንታክት ምናምን የመሳሰሉ ነገሮች ናቸው እነሱን ከሞላችሁ በኋላ እዚህ ጋር ከእንደገና አፕሊካንት አድሬስ የሚላለ አፕሊካንት አድሬስ የሚለው ፊት ያለችውን ቀስት ክሊክ በማድረግ እዚህም እንደገና አድሬሳችሁን ትሞሉና ሴቭ ታረጋላችሁ ከዛ በኋላ ቀጣዩ የሚሆነው እንግዲህ ዶክመንት ነው እዚህ ጋር ዶክመንት የምትለው እዚህ ጋር ስትገባምታት እነዚህን ዶክመንቶች ታስገባላችሁ ማለት ነው
ከዚህ ቀጥሎ የሚሆነው እንግዲህ አንደኛው ፔመንት ነው። ፔመንት ምናልባት ከኢትዮጵያ ሆኖ ለመክፈል የሚያስቸግር ይመስለኛል። 500 ክራውን ነው። 500 ክራውን ማለት በኢትዮጵያን ብር ወደ 1200 ኦር 500 ብር አካባቢ ነው። ይህንን ግን ግዴታ መክፈል ያለባችሁ በኦንላይን ባንኪንግ ሲስተም ነው እና ይህንን ልታደረጉ የምትችሉበት አንደኛው ሚንስ እንግዲህ ወይ ውጭ ሀገር ወይ ዘመድ ወይ ጓደኛ ወይ እንደዚህ የምታውቁት ሰው ካለ እንዲከፍልላችሁ ማድረግ ትችላላችሁ። እሱ ይመጣና እናንተን ሎጊን ክሬዲንሻል ሰጡታላችሁ። ከሰጣችሁት በኋላ እዚህ ጋር ክሊክ አድርጎ ያንን ወደ 1200 ብር የምትጠጋ ገንዘብ ምን ያደርጋል ማለት ነው ይከፍላል ማለት ነው። ከዚህ በኋላ ምንድን ነው የሚሆነው ማለት ነው? ውጤታችሁን ጠብቃላችሁ። ከፕሮፌሰራችሁ ጋር ኢሜይል ቅድም ልካችሁለታል፣ መልሱን ትጠብቃላችሁ። በሳምንት ውስጥ የማይመልስላችሁ ከሆነ ከእንደገና ለሰውየው የላካችሁለት ኢሜይል መልሳችሁ መላክ መዘንጋት የለባችሁ። ምክንያቱም እሱ አክሴፕት አድርጓለሁ ካላለ የዚህ የፒኤችዲ አፕሊኬሽን ይህንን አፕሊኬሽናችሁን የመታየት ፕሮባብሊቲው ዝቅተኛ ነው፣ ወይም ደግሞ አክሴፕት የመደረግ ፕሮባብሊቲያችሁ ዝቅተኛ ነው። ስለዚህ መጀመሪያ ፕሮፌሰሩን አነጋግራችሁ ሲቪያችሁን አይቶ ኦኬ እቀበልሃለሁ እስማማለሁ ማለት መቻል አለበት ማለት። ከዛ በኋላ ነው የአፕሊኬሽን ሰክሰስፉል ሊሆን የሚችለው። ከዛ የመጀመሪያው እንግዲህ የተላከው ፓስወርድ ብዙም ለብዙም የማይቆይ ስለሆነ ጊዜያዊ ስለሆነ እዚህ ጋር መታችሁ ፓስወርዳችሁን ቼንጅ ፓስወርድ ማድረግ መቻል አለባችሁ ማለት ነው። ስለዚህ ይሄ እንደዚህ ነው። በፒኤችዲ የዲፓርትመንት ስኮላርሺፕ ወደ ቼክ ዩኒቨርሲቲ ኦፍ ላይፍ ሳይንስ አፕላይ ማድረግ የምትችሉት በዚህ መልኩ ነው እና ቴንክ ዩ።